ክርስቲያን መዋቅሯ ሰማያዊ ከሰይጣንም በላይ የሚያስፈሩ መነኮሳት ነው። ሊቀ ጳጳሳት ነው እንጂ ሊቀ ጳጳስ ምንድን ነው? ያለ ቤተ ክርስቲያን ውስጥ ነው፣ የቤተ ክርስቲያን መዋቅር ውስጥ ነው። የሚሰራ ግን ለጠላት። አንድ ካህን ሊቀድስ ሲመጣ ከራስ ጸጉር እስከ እግር ጥፍሯ አጋንንት ወረሩት። እኔ ይታረዱ እያልኩ አይደለም። ብዙዎች መነኮሳትን ትጠላለህ ይሉኛል። እኔ አልጠላም። ባዱ ነገር ጠላቶቻችን በጣም የበሰሉ ናቸው። ትልቁ በሽታዋ ሰባካያን አይደለም፣ መምህራን አይደለም። በተሰጠኝ ኃላፊነት እኔ የምመራቸው ጉባኤያት ላይ መንፈሳዊ ኮሌጅ የተማረ ሰው መጥቶ ቁጭ ብሎ እንዲማርኝ እንዲያስተምር አልፈቅድለት። ኢትዮጵያ ኦርቶዶክስ ቤተክርስቲያን ሰባኪ ቀሚስ ይለብሳል የሚል መጽሐፍ አላት እንዴ? ከምን አመጡ? ድግስ የሚደረግበት መድረክና አንድ የአገልግሎት መድረክ እኮ መለየት ያቃተን መጥቷል። ከወራት በፊት 300,000 ብር አበል የተከፈለው ሰባኪ ገጥሞ ራሱን የማይመግበው ሁሉ መጋቢ ምና ሊቀ ትጉሃን ትጉሃን መላእክት ናቸው። የመላእክት አለቃ ለማለት አንዳንዴ ያለ አይደለ እና የማይሰሙ ከሆነ ምን ትናገራለህ? ሌላ እዳላ ወርድ ማዕከላዊ እንዳለ የሚያውቅ ሰው እዛ የሚያስገባውን ስራ ይሰራል አይሰራም? እግዚአብሔር ዛሬ ባዶ ወንበር ነው እያየ የሉ። ስለዚህ ለጊዜው እኔ የምመክረው እግዚአብሔር ሳያጸዳን ራሳችን ብናጸዳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንትም ዛሬም መዋቅር አላት። ያለ መዋቅር ኑር አታውቅም። በብሉይ ኪዳንም ቢሆን ሌዋውያን ካህናት ሲኖሩበት የነበረው የራሱ መዋቅር አለው፣ የራሱ የአስተዳደር ስርዓት አካሄድ አለው። እንግዲህ ስርዓተ ሰማይ የተሰራ በምድር ነው እና በሰማይ ሁሉም ነገር ስርዓት አለ። በጽርሐ አርያም ምንድን ያለ ምን ምንድን ነው የሚደረግ? በሶስቱ ሰማያት የእግዚአብሔር ዙፋን በሚባሉት ኢየሩሳሌም ሰማያዊት ምንድን ያለ ምን ምንድን የሚደረግ? በኢዮር ምንድን ያለ? በራማ ምንድን ያለ? በኤረር ምንድን ያለ? እያንዳንዱ ምክንያቱም የቤተ ክርስቲያን መዋቅሯ ሰማያዊ ነው፣ ከሰማይ የተወረሰ በብሉይ ኪዳንም የነበረው በተለይ በአዲስ ኪዳን በተለይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብሉይ ኪዳኑን ከአዲስ ኪዳን ጋር አንድ አድርገ የያዘች በዓለም ብቸኛዋ ቤተክርስቲያን ስለሆነች መዋቅር አላት። እና ስለ መዋቅር ስንነጋገር የመጀመሪያ እንድናውቀው የሚያስፈልገው ነገር መዋቅር መስተካከል ወይም መሻሻል የለበትም ማለት ነው። ነገር ግን በራሱ መዋቅሩ አያስፈልግም ብለው ወይም መዋቅርን የሚቃወሙ ሰዎች ግን በጣም በጣም ልንጠነቀቅባቸው ይፈልጋል። አንዳንዴ ረባም አረባም ተጠቀምንበትም አልተጠቀምንበትም መዋቅሩ ግድ ያስፈልጋል። ምክንያቱም በዚህ ዘመን አይተን ከሆነ መናፍቃኑ ጠላቶቻችን እኛን ለማፍረስ የሚጠቀሙበት መንገድ ሁለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚፈትኑበት ነው። አንደኛው መዋቅሩን ማፍረስ ነው። ማፍረስ ካልቻሉ መውረስ ነው። አሁን የቱ ላይ ነው ያለነው ቢባል ማፍረስ እንደማይችሉ ሲያውቁ ወደ መውረሱ ተገብቶ በግልጽ ማየት ስላለብን እና እያንዳንዱ አሁን ቤተክርስቲያን በራሷ ቤተክርስቲያን ቅድስቱ፣ መቅደሱ፣ ቅኔ ማህሌቱ፣ አውደ ምሕረቱ፣ አጸዱ፣ ቤተልሔሙ፣ ክርስትና ቤቱ፣ ግምጃ ቤቱ፣ ደጀ ሰላሙ፣ እያንዳንዱ ነገር የራሱ ስፍራ የራሱ ቦታ ሰውም ፓትርያርኩ የራሱ ስራ አላቸው። ቅዱስ ፓትርያርኩ፣ ሊቃነ ጳጳሳት፣ ሲኖዶስ የራሱ፣ ሊቃውንት ጉባኤ የራሱ። አሁን በግልጽ ብትጠየቅን አሁን ቅዱስ ሲኖዶስ መስራት ያለበትን ነገር እየሰራ ነው አይመስለኝም። አያስፈልግም፣ ቅዱስ ሲኖዶስ አያስፈልግም ማለት ቤተክርስቲያን አታስፈልግም ማለት ነው። ስለዚህ ቅዱስ ሲኖዶስ ያስፈልጋል። ከማስፈለግም በላይ የቤተክርስቲያን ህልውና ዋናው አካል ሌላ አይሰራም ብለን ቅሬታ የምናነሳበት ሊቃውንት ጉባኤ አለ። አያስፈልግም? ያስፈልጋል። እየሰራ አይደለም ማለት አያስፈልግም ወደ ማለት ሊያደርሰን አይችልም። ለምሳሌ ካህናት ለኛ በጎ ነገር እየሰሩን አይደለም ብለን ብናስብ ክህነት አያስፈልግም ማለት አይገባል። እና የመጀመሪያው እኔ ኦርቶዶክሳውያን እንድናውቀው የሚያስፈልገው ነገር አንደኛ የቤተክርስቲያን መዋቅር ምድራዊ አይደለም። ይህንን ስል ቅድም እንደምለው መሻሻል የለበትም ወደሚል ግን አይደለም አይደለም። ነገር ግን መዋቅር ራሱ መዋቅር የሚለው ነገር ከሰማይ የተሰጠ የግድ አስፈላጊ ነገር። ያለ መዋቅር አስተዳደር፣ ያለ አስተዳደር ኑሮ የለም። ከመዋቅር ውጭ ወጡ ምናልባት ባይታውያን ከሰው ጋር የማይገናኝ ማለት እነሱ የሉ እኛ እንደ ሞቱ ነው የምንቆጥራቸው። ምክንያቱም ቅዱስ ጳውሎስ እስማነ ምውት በሀበ ዓለም ወዓለምኔ ምውት በሀቢ እኔ ለዓለም የሞትኩ ነኝ የሞተ ሰው የለም። ስለዚህ እንደዛ ካልሆነ በቀር በቤተ ክርስቲያኗ ስር ተጠልለን የምንኖር ክርስቲያኖች በሙሉ መዋቅር እንደሚያስፈልገን ማወቅ አለብን። ቤተ ክርስቲያኗን አንድ ካህን በመግደል
አስር ካህን በመግደል ሺህ ምዕመናንን በማቃጠል በመግደል ቤተክርስቲያን በማቃጠል ቤተክርስቲያንን ማጥፋት አይቻልም። ቤተክርስቲያንን ማጥፋት ትልቁ መንገድ ጠላቶቻችን ያወቁት ነገር ምንድን ነው ከተባለ መዋቅሩን ማፍረስ እና በተለይ በተለይ ኦርቶዶክሳውያን በጣም መጠንቀቅ ያለብን ነገር ቤተክርስቲያንን መዋቅሯን መጠበቅ አለብን። መዋቅሯን ማለት ሰዎችን ማለት አይደለም። ሰዎቹ በጎ ከሆኑ እንጠብቃቸዋለን፣ ካልሆኑ እነሱን አስወጣት። ፓትሪያርክ ያስፈልገናል የግድ። ሊቀ ጳጳሳት ቀድሞ አሁን ነው ፓትሪያርክ የሚለው ስም የመጣ እንጂ ቀድሞ ሊቀ ጳጳሳት ነው የሚባለው። ምክንያቱም አንዲት ቤተክርስቲያን አንድ ሊቀ ጳጳሳት ነው የሚኖራት፣ ከዛ ጳጳሳት ይኖራታል። ያው በዚህ ዘመን መዋቅራችን ላይ ከተፈጠረው ትልቁ ችግር አንዱ አንድን ሰው ሊቀ ጳጳስ ብሎ መጥራት ትርጉም የለሽ ቃል ነው። ሊቀ ጳጳሳት ነው እንጂ ሊቀ ጳጳስ ምንድን ነው? የአንድ ጳጳስ አለቃ ሊቀ ጳጳስ ማለት የጳጳስ አለቃ የየትኛው ጳጳስ አለቃ ከጳጳስ አሁን እኔ ሊቀ ጳጳስ አላውቅም፣ ዝም ብሎ ለስም ነው የገሊያ ሰገረ ሰው። ሊቀ ጳጳሳት ከሆነ አንድ ነገር። አሁን ምንድን ነው የተደረገው? ግብጾች ያደረጉት ምንድን ነው? ቀድሞ ሊቀ ጳጳሳት ብቻ ነው የነበራቸው። በስሩ ጳጳስ አለ፣ በጳጳሱ ስር እንግዲህ በሊቀ ጳጳሳት ስር ጳጳሳት አሉ፣ በጳጳስ ስር ኤጲስቆጶሳት አሉ፣ በኤጲስቆጶስ ስር ቆሞሳት አሉ። እንደዚህ እያለ ይቀጥላል ስርዓቱ። በስሩ ጳጳስ ከሌለው አንድ ሰው ሊቀ ጳጳስ እንዴት ይባላል? ዲዮዚ አንዳርግ ዝና አለ ዝና ፈለገ የጂላ አካሄድ እንደዛ ሆኖ ኋላ ምን አደረጉ? እየሰፋ ሲሄድ ኤጲስቆጶሳትን በጳጳስ ስር፣ ጳጳሳትን በሊቀ ጳጳሳት ስር፣ ሊቃነ ጳጳሳትን በርዕሰ ሊቃነ ጳጳሳት ስር። አሁን ፓትርያርክ የሚለው ለዛ ነው የተጠቀሙበት። እሺ ይሁን፣ እሺ ስሙ ሲሆን፣ ዋናው ትልቁ ነገር ግን ማለት የፈለኩት ምንድነው? ሊቀ ጳጳሳት ያስፈልጋል፣ ኤጲስቆጶስ ያስፈልጋል፣ ቄስ ያስፈልጋል፣ ዲያቆን ያስፈልጋል። ይሄ የመዋቅር አንድ አካል ያስፈልጋል። የአስተዳደር ስርዓት ያስፈልጋል። እንዴት እናደርገው? ለምሳሌ የሰበካ ጉባኤ አለ አይደለም? የሰበካ ጉባኤ አስተዳደር በ1960ዎቹ እግዚአብሔር በቀኝ አቁማቸው በቅዱስ ፓትርያርክ በአቡነ ቴዎፍሎስ ነው እና በዙሪያቸው በነበሩ ደጋግ ሀሳቢዎች የተፈጠረ ነው። ይሄ መሻሻሉ ነው እንጂ መጀመሪያ መታወቅ ያለበት ግን መዋቅሩ ያስፈልጋል። እዚያ መዋቅር ላይ የተቀመጡ ሰዎች በሚሰሩት ጥፋት ምክንያት መዋቅር በሊቃውንት ጉባኤ ውስጥ ባሉ ግለሰቦች ምክንያት ሊቃውንቱ ጉባኤ መነቀፍ በጳጳሳት ጥፋት ሲኖዶስ መወቀስ የለበት። ምክንያቱም ያ ለቤተክርስቲያን አስፈላጊ የሆነ ሉዓላዊ የሆነ አካል ጀምር መዋቅር ስንል እግረ መንገዱን መታወቅ ያለበት ነገር መዋቅር ያስፈልጋል። ያስፈልጋል ብቻ በግድ ያስፈልጋል። እንዴት ይሁን የሚለው እሱ እግዚአብሔር የሰጣቸው አባቶቻችን ያስተካክሉት ሊቤት ይችላል። ያለውን ችግር አይተው ያ እንግዲህ አሰራሩ አሁን እየተናገርኩ ያሉት ድፍን መዋቅሩ ያስፈልጋል። እንዴት ይሰራ የሚለው በየጊዜው መሻሻል የሚችል ምክንያቱም እሱ የቤተክርስቲያን ቀኖናም አይደለም ስርዓትም አይደለም ምንም አይደለም። ሲኖዶስ ግን ያስፈልጋል፣ ሊቃውንት ጉባኤ ግን ያስፈልጋል። ይሄ ስርዓተ ክህነቱ ምኑ ጠቅላላ መዋቅር ውስጥ ያለው ነገር ሁሉ ያስፈልጋል። ማን ይቀመጥበት፣ እንዴት ይሰራበት፣ እሱ ተነጋግሮ የሚደረግ ስለዚህ የዘመናችን ፈተና እንድታውቁት የሚያስፈልገው ነገር ጠላቶቻችን ቢችሉ መዋቅሩን ማፍረስ ማፍረስ እንደማይችሉ ጥብቅ እንደሆነ ሲያውቁ ምንድን ቀጥሎ የመጣው ነገር መዋቅሩን መውረስ ነው። መዋቅሩ ሲወረስ ደግሞ ሁለት አይነት መውረስ አለ። አንደኛው ራሳቸው ገብቶ ጠላቶቻችን ራሳቸው ገብተው እነሱ መዋቅሩ ላይ ያው በግልጽ መነጋገር ካለብን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ77 በላይ ጳጳሳት አሏት። አንድ ሁለት ሶስት አራት ብለን ከመቁጠር ከእጅ ጣቶቻችን በላይ የሆኑ መናፍቅ ጳጳሳት አሉ። ይሄ በግልጽ መታወቅ ያለበት ነው። እነዚያው ምንድን ነው ስራቸው? ውስጡ ነው ማፍረሱ ነው ስራቸው። ሌላ ምንም ስራ የላቸው። እንደዚህ የገባዋል። አንድ ሁለተኛው ለማፍረስ ወይም ደግሞ ለመውረስ የሚጠቀሙበት መንገድ ደግሞ ጠላቶቻችን ከውጭ ነው መዋቅር ውስጥ ያሉ ሰዎችን በገንዘብና በማስፈራራት ይዟቸዋል። በገንዘብ ማለት የበዚህ ዘመን የተሰለቸ ቃል ነው ሙስና፣ ገንዘብ በመስጠት በሲሞናዊነት ይዟቸዋል። ጥቅሙን ለምዷል። ጳጳሱንም መነኩሴም ሆኖ ፎቅ ይሰራል። ከዛ በኋላ ያለ ቤተክርስቲያን ውስጥ ነው የቤተክርስቲያን መዋቅር ውስጥ ነው የሚሰራ፣ ግን ለጠላት ነው። ሌላኛው ደግሞ በኖር የተያዘዋል ጠላት ነውሩ ሲሰሩ ወይ ቀርጻቸዋል፣ የሆነ ነገር ይዛቸዋል ማይገባ። ለምሳሌ በመንኩስና ወይ በሌላ ስና በምንም ሆኖ ልጅ እስከ መውለድ የደረሰ ሰው አለ። ብንሰውሮ የትም ስለማንደርስ ይሄ የቤተ ክርስቲያን ጉዳይ ስለሆነ የግለሰብ ነውር ሰውረን እኛ ምንም እናደርገው ነገር የለም። ስለዚህ ምን ይለዋል? ከማጋልጥህ እኔ ምልህን ትሰራል ይለዋል። ስለዚህ በሰማይ ያለውን በሰማይ በእግዚአብሔርና በመላእክቱ ፊት ራቆት መቆም እንዳለ ረስቶ ግለሰብ ያጋልጠኛል ብሎ ለጠላት ይሰራል። ስለዚህ
ጠላቶቻችን ይሄ ብቻ ግን አይደለም። ቤተክርስቲያን ቅድስና የጠፋበት አገልግሎት ነው ወሯት ያለ። እኔ በግልጽ መነጋገር ስላለብን ከላይ ካሉት ጀምሮ ታች እስካለ ነው ድረስ ቅድስና የጎደለው አገልግሎት። እንግዲህ የሰው ልጅ አባቶቻችን ምን ይላሉ? ቤተክርስቲያን ትምህርት የሰው ልጅ አካሉ ባዶ አይሆንም፣ ወይ መንፈስ ቅዱስ ያድርበታል ወይ አጋንንት ያድርበታል። መንፈስ ቅዱስ የተለየ ሰውነት አጋንንት አይደለም የሚያድርበት። ስለዚህ ጋኔን ያደረበት ሰው እንዴት ብሎ ነው መልካም ነገር ቢሰራ? ለማን ነው የሚታዘዝ? ለአጋንንት። ለምን? እኔ አንድ ሰው እኮ በገድለ አባ ዮሐንስ ዘገዳመ አስቄጥስ ላይ አዝናለሁ እንዲህ ሲናገር፣ ሁሉን ካህናት የሚገልጥ ነገር ነው አይደለም። እንዲያ እሱ እንዲያዩ ያደረጋቸው ለሌላ ትምህርት ነው። ምክንያቱም ካህኑ ኃጢአተኛ ከሆነ ስጋው ደሙን ማክበር መለወጥ አይችልም ብለው ሲያ አይ እሱማ የመንፈስ ቅዱስ ነው አድሮ እግዚአብሔር መስራቱን አይተው፣ አንድ ካህን የፈለገ ነውረኛ የፈለገ ኃጢአተኛ ይሁን እግዚአብሔር ፍታ ሲል መፍታቱ አይቀርም ስልጣኑ ስላለ። ነገር ግን ቤተክርስቲያንን መጉዳቱ ግን አይቀርም። እና አንድ ካህን ሊቀድስ ሲመጣ ከራስ ፀጉር እስከ እግር ጥፍሩ አጋንንት ወረውታል። በእሳት ዛንጀር አስረው ይገርፉታል፣ ግን አይታወቀው ነፍሱን ነዋል ያሰቃያል፣ አይታወቀው። ልክ ቤተክርስቲያን ሲገባ መላእክት አጋንንትን እያጨዱ በራቸው። ቅዳሴ ውስጥ ሲገባ ከከዊነ እሳት ማድረግ እንደደረሰ ሰው ሰውነቱ እሳት ሆነ፣ ስጋውን ደግሞ አቀብሎ ጨረሰ። ግሩም ነው። ልክ በር ላይ ሲወጣ ሳይገባው ነው ይህን ሁሉ የሚያደርገው። ምንጊዜም ስለ ክብረ ስጋው ደግሞ ከሆነ አጋንንትን ያስቀርለት ከውጭ እንጂ ስለ ሰውየው አይደለም። ገብቶ ቀድሶ ሲወጣ መንፈስ ቅዱስ ይለየዋል። አጋንንት እንደገና ለጉሞ ተሸክመው ተሳፍረው እየገረፉ ይወስዱታል። ስንቶቻችንን መንፈስ ቅዱስ አድሮብን በመዋቅር ውስጥ እያገለገሉ እንዴ ከግለሰብ ካህን ጀምሮ ላይ በስልጣን እስካሉ ድረስ እናውቀዋለን። በመጀመሪያ ደረጃ የቤተ ክርስቲያን መዋቅር ትልቁ በሽታ ሲሞናዊነት። እስኪ ጉቦ ሳይከፍል የተሾመ ስንት ሰውና ከመቶ አስር ሰው ይገኛል? ሐዋርያት በሲኖዶሳቸው ምን ማለት በጉቦ የተሾመ ሰው ከክህነት ይሻላል። ስለዚህ ክህነት የለውም ማለት ክህነት የሌለ ሰው ሁሉ መቃ ጠቅላላ ጳጳስ ነኝ ብሎ መነኩሴ ነኝ ቄስ ነኝ ብሎ እኮ የተቀመጠ ስንት ሰው አለ? እንዲህ ስል ግን አሁንም ቅድም መጀመሪያ ያልኩትን ነገር እንዳንረሳ ጥንቃቄ፣ መዋቅሩ አያስፈልግም ወደሚለው እኔ ግለሰቦችን ኖሩን እየተናገርኩ ያለው እኔ እንደምሰራው ኖር ግለሰቦች መዋቅሩ ለሆነ ቤተክርስቲያንን እየበደሉ ስለሆነ አንድ ትልቁ እሱ። ሁለተኛ የቤተክርስቲያን ትልቁ ችግር አሁን በዚህ ዘመን እውነት ለመናገር የቤተክርስቲያንን መዋቅር የሚመራው መንግስት ነው ወይስ ቤተክርስቲያን ራሳ? ይሄ ምን ይባላል? መለካዊነት። ፈቃደ እግዚአብሔርን ሳይሆን ፈቃደ ንጉስን መፈጸም። የአንድ ተራ ባለስልጣን ቅዱስ ፓትርያርኩ ያዘዙትን ትቶ አንድ ተራ ሚኒስተር አንድ ተራ ባለስልጣን ያዘዘውን የሚሰራ መዋቅር ውስጥ አለ። እንዲያው እግዚአብሔርንስ እሺ ስለማናየው እንዴት ቅዱስ ፓትርያርኩ ያዘዙትን አይሰራም? እንዴት ጳጳስ እያዘዘው አንድ የቤተክርስቲያን የበላይ አካል እውነቱን በጎውን ነገር እያዘዘው ለሌላ ይታዘዛል? በዚህ ምክንያት የተገላቢጦሽ ተራ ካህናት ተራ እምላቸው ከጳጳሳት አንጻር ነው እውነተኛ ጳጳሳትን የሚያስፈራራ ነው እነግርልሃለሁ እገሌም እያሉ የሚያስፈራሯቸው በጣም ማዘነው። መነኩስ የሆነ ሽጉጥ ታዞ ስጦ የሚዞር ሰው አለ። ታዲያ ላይ ሄዶ ጳጳስ ያስፈራራል፣ መልካሞቹን ያስፈራሯቸው። ይሄ ሌላኛው ትልቁ ችግር ምንድን ነው? መለካዊነት። ሶስተኛውና የመጨረሻው ትልቁ ችግር ግን መንፈስ ቅዱስ እኔ ከመዋቅሩ ይለያል ብዬ አላምንም መቼ። ምክንያቱም ቤተ ክርስቲያንን መቼም መንፈስ ቅዱስ አይለያትም። አገልጋዮች መዋቅር ውስጥ ያለን ሰዎች ግን መንፈስ ቅዱስ ተለይቶናል። ምክንያቱም መንፈስ ቅዱስ ያደረበት ሰው እኮ ይታወቃል። ቀላል እኮ መንፈስ ቅዱስ ያደረባቸው አባቶች፣ መንፈስ ቅዱስ ያደረባቸው እውነተኞቹ ማወቅ ብዙ አይከብድም። ስለዚህ እንደኔ ትግሎ አንድም ከውጭ ነው፣ አንድም ከውስጥ ነው፣ አንድም ከአጋንንት ነው። ከአጋንንት ጋር ያለው በጾም በጸሎት ካልሆነ በምን ነው? በውጭና በውስጥ ያለውን ጦርነት ደግሞ የሚታይ ጦርነት አለ፣ እኛ የሚታይ መከላከል መክፈት እና በተቻለ መጠን ሁለት ነገሮችን ብዬ እቺን ሀሳብ ዘጋለሁ። የመጀመሪያው መቼም ቢሆን መዋቅር አያስፈልግም የሚሉ ሰዎችን እንዳትሰሙ። መዋቅር አያስፈልግም ማለት ቤተክርስቲያን አታስፈልግም ማለት ነው? ያለ መዋቅር እንዴት ነው? አሁን መዋቅር ሲባል ሰው የሚያስበው ነገር መሻሻል የሚችሉ ነገሮችን እሱ አይደለም መዋቅር ማለት። ሊቃነ ጳጳሳት አሉ አይደል? ጳጳስ ከሌለ ማን ክህነት ይሰጣል? አያስፈልጉም እነሱ? ያስፈልጋሉ። ቅዱስ ፓትርያርኩ ከሌሉስ እንዴት ብለን እንኖራለን? እንዴት ብሎ ክርስትና ይኖራል? ካህናት ከሌሉ ማን ያቆርባል? ዲያቆናት ከሌሉ ማን ያቆርባል? ማን ይናዘናል?
ማቅራ ያስፈልጋል። ከዛ ግን ለምሳሌ አሁን ማከላይ ጎንደር የሚባለው ሀገረ ስብከት ሌላ ስም ልሰጠው ይችላል፣ ልታስፋው ልታጠብቆ ይችላል። እሱ ጊዜ አሰራ። ቤተክርስቲያን ግን ማዋቅር ያስፈልጋታል። ያለ ፓትሪያርክ፣ ያለ ጳጳሳት፣ ያለ ካህናት ልትኖራት በግልጽ እንናገረው ከተባለ የዚህ ዘመን ትልቁ በሽታ መነኮሳት በቤተክርስቲያን መዋቅር ውስጥ ተሰግስገዋል። እኔ ከመናፍቃን ከአሕዛብ በላይ ከሰይጣንም በላይ የሚያስፈሩ መነኮሳት ናቸው። ምክንያቱም መነኮሳት መዋቅሩ ቦታቸው አይደለም። አንድ መዋቅር ባሳይ በጣም የተሻለ ይመስለኛል። ማለት ቤተክርስቲያናችን እንዴት እንደጠፋች ማሳየት ያስፈልጋል። አጋንንት ምንኩስናውን አበላሹት። ጳጳሳት የሚሾሙ ከመነኮሳት ብቻ ነው። ስለዚህ የሚሾሙ የተበላሸው መነኩሴ ጳጳስ ሆነ ማለት ነው። ምን ተበላሸ? ምንኩስና ተበላሸ። ካህኑን የሚሾመው ካህኑን ወደ ታች የሚሰጠው ክህነቱን ጳጳሱን፣ ጵጵስናው ሲበላሽ ምን ተበላሸ? ቅስናው፣ ክህነቱ ታች። ክህነቱን አይደለም ነው፣ ህይወቱ ነው። ቅድም እያልኩ ያለው ስለ ህይወቱ ነው። የመንኩስና ህይወት ሲበላሽ የጵጵስና ህይወት ተበላሽ። ከመነኮሳት ከጳጳሳት የማይጠበቁ ቃላትን ሰማ የለም። በጣም በሚያሳዝን ሁኔታ ማህተማቸው ላይ እንኳን ጁንታ ይውደም የሚል ማህተም ያላቸው ሰዎች ጳጳሳት ቁቤ ዘመን አለ። ጁንታ ይውደም የሚል ማህተም ያላቸው ሰዎች ይሄ ጳጳስ ስራ ነው? ጁንታ ማውደም የሌላ ሰው ስራ ነው? አይመለከታቸውም። ጁንታው ይውደም ምን አገባኝ? ለንስሐ ያብቀው። እምቢ ካለ እግዚአብሔር በሚያጠፋው አድሮ ያጥፋው። ግን አንድ ጳጳስ እንዴት እንደዛ ነው? እንደዚህ አይነት በጣም ራሳቸውን አዋርደው ቤተክርስቲያንን የሚያዋርዱ አሉ። አንድ ጳጳስ በምንኩስና በሚገባው ምግባር ካልኖረ፣ በሚገባው ተመርጦ ካልመጣ ጵጵስናውን ያበላሻል። የጵጵስና ምግባር ይበላሻል። የጵጵስና ምግባር ሲበላሽ ወደ ታች ክህነት፣ የክህነት ምግባር ይበላሽ። የክህነት ምግባር ሲበላሽ ምዕመናን ይበላሻል። የዚህ ሁሉ ውጤት ምንድን ነው ብትለኝ፣ በእኔ ግምገማ፣ በእኔ እይታ የቤተ ክርስቲያን መዋቅር ውስጥ የገቡ መነኮሳት እግዚአብሔር ፈቅዶ እግዚአብሔር ራሱ በጊዜው ያጸዳቸዋል ብዬን ይጠብቃል። ይጸዳል፣ ማንኛውም ሰው አይቀርም። ይሄ ታሪክ በግብጾች ታሪክ ውስጥ የተጠቀሳለ። መነኮሳት ከተማ ገብቶ በጣም በሚረብሹበት ጊዜ እግዚአብሔር የፋርስ ንጉሥ አመጡ መነኮሳትን ብቻ መርጠ ግደልል የሚሉት እግዚአብሔር መነኮሳትን ለብቻ ወደ 700 ገዳማት ውስጥ ያሉ መነኮሳትን አርዷቸው ሄዱ። እኔ ይታረዱ እያልኩ አይደለም። ብዙዎች መነኮሳትን ትጠላለህ ይሉኛል። እኔ አልጠላም። እኔ ሳይሆን ራሳቸውን እንደሚጠሉ ነፍሳቸውን እንደሚጠሉ ከተማ ምን ይሰራል? ውስኪ ምን ያደርግለት? የቤተክርስቲያን መዋቅር ውስጥ የተሰገሰገ ሰው መነኩሴ የሆነ ውስኪ እየጠጣ ጥሬ ስጋ እየቆረጠ እየበላ ብሎ መዋቅር ውስጥ ሆዳም ሰው ካለ፣ ማለትም ከእግዚአብሔር ይልቅ ሆዱን የሚያስገድ ለከርሶ የሚያመልኩ ብሎ ቅዱስ ጳውሎስ ተናግራለች። ሆዳቸው አምላካቸው ያለ ሰው መዋቅር ውስጥ ካለ፣ መነኩሴ ሆኖ መንኩስናን የሚያሳፍር ሰው መዋቅር ውስጥ ካለ፣ ሙስና የሚቀበል በገንዘብ የሚገዛ ሰው ካለ፣ ምንፍቅና ያለበት ሰው ካለ፣ እንዴት ነው ምእመናን እንዴት አላርግን ማስተካከል የምንችለው? እንዴት ነው ምእመናንን ወደ ሰማያዊ ማዕረግ ማድረስ የምንችለው? እና በጣም አስቸጋሪ ስለሆነ እንደ ቤተክርስቲያን መዋቅር በተቻለ መጠን ሌሎችም ችግሮች አሉ፣ ግን እንዲያው ቀድሞ ይሄ ነገር ቢታሰብበት ባይ ነው። ከባዱ ነገር ጠላቶቻችን በጣም የበሰሉ ናቸው። ብስለቱ ከነሱ አይደለም፣ ከአጋንንት። ለምን? እድሜ ልኩን ቅዱሳንን ሲፈትን ስለኖረ ቤተ ክርስቲያን ውስጥ ያሉ ሰዎች እንዴት መፈተን እንደሚችል ያውቃል። አሁን ምንድን ነው የሚያደርጉት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእምነቷ ምንም ነገር ቢፈልጉ ሲያጡባት፣ አሁን ቅድም የተናገርነው ነውር ይዘረዝራል። ጳጳሱ እንዲህ እያደረገ ቄሱ እንዲህ፣ ይኸው እኛ ተናገርነው። በቃ ዝሙተኛ መነኩሴ ሞልቷል፣ ነውረኛ ብዙ አገልጋይ ሞልቷል፣ መዋቅር ውስጥ አለ። ግን ሲታሰብ የይሁዳ ከ12 ሐዋርያት መካከል መኖሩ፣ የኒቆላዎስ ከ72 ሐዋርያት መካከል መኖር፣ ከቅዱስ ጳውሎስ ደቀ መዛሙርት መካከል የነ ዴማስ መኖር ምን የቀየረው ነገር አለ? ቤተክርስቲያን ላይ ችግር ፈጥሯል። ምእመናን እሱ አይጠየቅም። ችግር ፈጥሯል፣ እሱ ጥያቄ የለው። ግን ደግሞ መታወቅ ያለበት ነገር ትልቁ ነገር እነዚህን ሰዎች መታገል ወይም ምግባራቸውን መታገል ሲገባ በእነሱ አማካኝ ቤተክርስቲያን መሳደብ። ቅድም እኮ ብያለሁ፣ መዋቅሩ ሰማያዊ፣ ስርዓተ ክህነት ሰማያዊ፣ አገልግሎቱ ሰማያዊ። እያጠፉ ያሉ ግለሰቦቹ ናቸው። ከመንፈሳዊ አስተምህሮ ጋር ለምን ታድሶ የሚባለው የአጋንንት ማህበረተኛ እነሱ ሳይናገሩት በግልጽ እየተናገር ነው እኮ ነውረኞች ሞልተናል በቤተክርስቲያን ውስጥ። ነገር ግን
የኛ ነውር ቤተክርስቲያንን ያበላሻለች። ምእመናንን ጎድቷል። አሁን ምን እናድርግ? እንዋጋ። ውጊያችን ምንድነው? ቤተክርስቲያን ማደስ አይደለም፣ ሰዎችን ማደሳቸው። መዋቅሩን ማደስ አይደለም። አሁንም መዋቅር ይያልኩ ደጋግሜ የምናገረው ስርዓተ ክህነቱን ነው እንጂ የሀገረ ስብከት የሚለውን አይደለም። ይሄ በየጊዜው እየተሰራ አሁን በተለይ በአያኛው በተኩል ዘመን የተሰራውን መዋቅር አይደለም። እኔ መዋቅር የሚለው ስርዓተ ክህነትን ነው። መዋቅር ስርዓተ ክህነትና ይሄ ደረጃው አላል። ጳጳስ የሚሰራው ኤጲስቆጶስ አይሰራው፣ ኤጲስቆጶስ የሚሰራው ቄስ አይሰራው፣ ቄስ የሚሰራው ዲያቆን አይሰራው፣ ዲያቆን የሚሰራው ንፍቅ ዲያቆን አይሰራው፣ ንፍቅ ዲያቆን የሚሰራው አናጉንስጢስ አይሰራው፣ አናጉንስጢስ የሚሰራው መዘምር አይሰራው፣ መዘምር የሚሰራው አጻዊ ሆት አይሰራው፣ አጻዊ ሆት የሚሰራው ምመን አይሰራው። ይህ መዋቅር ማለት ይህ መዋቅር በጣም አስፈላጊ እያንዳንዱ ስራ ሃይማኖታችን የምናስኬድበት እና በአንድ ጎኑ መዋቅር አይነካ የሚባል ነገር ይሄ ሰው ሰራሽ የሆነ ለምሳሌ የሊቃውንት ጉባኤ ስንት ሰው ነው? ምን ያጣላል? ለምሳሌ 12 ሊሆን ይችላል፣ 24 ሊሆን ይችላል፣ ምስጢር ስላለው 41 ሊሆን ይችላል፣ 72 ሊሆን ይችላል፣ እንደ ሊቃውንቱ 84 ሊሆን ይችላል፣ 120 ሊሆን ይችላል። በቃ እንደ አይነት ሊቃውንቱ ጉባኤ ውስጥ እነማን ይካተቱ ይታወቃል። ምን የተማሩ እንደሚካተቱ አንድ ሰው እንዴት ጳጳስ ይተክሳ? እኛ ሌላ ነገር አይደለም። መታደስ ካለበት የሚታደስ ምኑ ነው? የዛገ ሰውነታችን ነው መታደስ ያለበት። መዋቅር ውስጥ ያለ የዛገ ሰውነት ያለው ሰው አለ። ያ የዛገው ሰውነቱ በንሳ ይታደስ። ሌላ ምን የሚታደስ ነው ያለው? በንሳ የማይታደስ ከሆነ ምንድን ነው የሚደረገው? መቀየር። ቤተክርስቲያን ሌላ ምን የሚታደስ ነገር የላት። በስርዓት ያስቀመጠችልናል። ያን ሰው አስቀምጠነዋል። ችግር ተፈጠረ፣ ተበላሸ። ምኑን የተበላሸ? ሰውየውን የተበላሸ። የተበላሸ መዋቅር የለንም ቤተክርስቲያን። የተበላሸ መዋቅር ትናንትም አልነበራትም፣ ዛሬም የላትም፣ ወደፊትም አይኖራትም። መዋቅሩ ስርዓተ ክህነት ነው። መዋቅር ምን ለኛ ስርዓተ ክህነቱ ወይም የአገልግሎቱን ስርዓት ነው። የአገልግሎቱን መዋቅር ነው እኛ መዋቅር እያለ ነው። እሱ አይታደስም። የሚታደስ የሚሻሻል የሚስተካከል ነገር የለም። ለአሰራር የሚያመቹ ነገሮች እናድርግ። ቅድም እንደተነጋገርን ሊቃውንቱ ጉባኤ ላይ እንዴት ይሰራ፣ ቅዱስ ሲኖዶስ ላይ እንዴት ይሰራ፣ ጠቅላይ ቤተ ክህነት እንዴት ይሰራ፣ ሀገረ ስብከት እንዴት ይሰራ፣ ወረዳ ቤተ ክህነት እንዴት ይሰራ፣ አጥቢያ ላይ እንዴት ይሰራ፣ መነጋገር ነው። የአበውን የሲኖዶስ የሐዋርያትን ሲኖዶስ የሊቃውንትን ጉባኤያት ይዞ እንዴት ይሰራ የሚለውን ነገር መነጋገር ነው። ሌላ የሚታደስ ነገር የለም። ሰዎቹ ግን መታደስ ወይ መባረር አለባቸው። የመታወቅ ያለበት ትልቁ ነገር ወይ ይታደሱ። አሁን ታድሶ የሚለው ጅል ቡድን ጅልስ አይደለም፣ አውሬ ነው። በጣም የአውሬ ቡድን ነው። ምክንያቱም በሌላ ትግል ሞክሮ አልሳካላችሁ ቢል መቼስ የኛ ምዕመን አስቸጋሪ አይደል? አንድ ጊዜ የሆነ መጽሐፍ አገኘው ከላይ የመቤታችን ስዕል አለ። ስገልጠ የፕሮቴስታንቶች ጽፎ ነው። ከውስጥ መቤታችን ይሳደባል፣ ከላይ ግን የመቤታችን ስዕል አድኗል። ለምን? የምዕመኑን ሞኝነት ስለሚያውቁ ይጫወቱበታል። የእኛ ምዕመን ደግሞ አይኑ ያል ቄሱ ሲያጠፋ፣ ጳጳሱ ሲያጠፋ፣ መነኩሴው ሲንዘላዘል ያየዋል። በተለይ አዲስ አበባ ያለ እና አሜሪካ ያለ ሰው መከረኛ ነው። እንደው ክፍለ ሀገር ይሻላል ትንሽ እግዚአብሔርን ባይፈራ ሰው ይፈራል። መነኩሴ ቄስ የሚለው ይፈራል ትንሽ። ቤተክርስቲያኗ ትታደስ ምንል እኮ ለዚህ ነው። መጀመሪያ የመዋቅር ተራ መዋቅር አስመስለው እነሱ አለማቸው ልክ ሰለስቱ ምዕት በጉባኤያቸው እንዳሉት ቤተክርስቲያንን ጉድጓድ ቆፍሮ መቅበር ነው የሚፈልጉ። ተሐድሶ ማለት ቤተክርስቲያንን ጉድጓድ ቆፍሮ መቅበር ነው የሚፈልግ። ሌላ አይደለም። የአጋንንት ማህበረተኞች ናቸው። እና ሁለቱን ለይተን ብናል ይሄ መስተካከል ያለበት ነገር። ይሄ አስተዳደሩ ላይ ያለው ችግር ይስተካከል። የአስተዳደር ችግርና መዋቅርን ለይተን ማየት ነው። መዋቅር ምን ለኛ ስርዓተ ክህነቱ፣ ሌላኛው የአስተዳደሩ ሂደት እንዴት ይሁን እንዴት ይሁን መነጋገርና ማሻሻል የሚቻል ነው። ትልቁ ነገር ግን ማወቅ ያለብን ነገር እየሆነ ያለው ነገር አስተዳደሩ ላይ ያለው ችግር በግልጽ መነጋገር ካለብን ጳጳስ መነኩሴ ምናምን ብቻ ወቅሰን የምናቆመው አይደለም። እስኪ በዚህ ዘመን የኢትዮጵያ ኦርቶዶክስ ቤተክርስቲያን ያለችበትን ችግር እኔ ከተባለ ትልቁ በሽታዋ ሰባካያን አይደለም? መምህራን አይደለም? እንወቃቀስ ከተባለ ለምን እንመርጣለን? ቤተ ጉባኤ የተቀመጠ አስተማሪ ምን እየሰራ ነው? እንግዲህ ትልቁ ችግር በጥሩ አማርኛ እንናገረው ከተባለ ቤተ ክርስቲያን በሰማይ ባለቤት አላት፣ እግዚአብሔር ነው። በምድር ግን ባለቤት ሊሆኑ የተቀመጡ መዋቅሩ ላይ የተቀመጡ ሰዎች የሉም። እነሱ ጠፍተው ሌላው እንዲጠፋ አድርገውታል። በቀላሉ መንገድ መመልከት እንችላለን። ለምሳሌ ቅድም ምንኩስናን ተመለከት። ምንኩስና ሲበላሽ ከላይ ያለው ሰው ምንድን ነው? አስተዳደሩ ላይ ያለው ሰው ምን እየሰራ ነው? ሊቃነ ጳጳሳት ስራቸው
ይሄን ስራት ማስተበቅ አይደለም ማል ከተማ ላይ መንኩስ እና ይሰጣል አድባራት አዲስ አበባ ላይ አንዱ መንኩሲ ቆሞስ ሚል የጅልስ ሚለጥፍና ስሙን አይደለም ያወቀስኩት ሰውየውን ነው ምነው ጅልም ነው ቆሞስ ነኝ ይልና ሰው ያመነኩሰ እንዴት ነው ማል ከተማ ሰው የሚመነኩሰ አመክሮ መቼ አልፎ መቼ ተፈጠረ መቼ ለዛ ቅድስና ወቅቱ ነው መንኩስ እና የሚሰጥ ይሄ ብቻ አይደለም መንፈሳዊ ኮሌጅ ይባላል ለነገሩ ስሙስ ስላለየ ጥሩ ነው መንፈሳዊ ኮሌጅ ያስፈልግም የሚል ሰው የቤተክርስቲያን ጠላት መንፈሳዊ ኮሌጅ እየጠቀመ ነው ወይ ነው ጥያቄ ነው ያስፈልጋል ያስፈልግም እንዴ ያስፈልጋል እንዴ መንፈሳዊ ትምህርት የት ነው ችግሩ ግን መንፈሳዊ ይባል ሲባል የትኛው መንፈስ ነው ይሄ ትምህርት የት ነው የትኛው መንፈስ ነው ያጋንንት ነው የመንፈስ ቅዱስ መንፈስ ነው ያለበት እኔ ጥያቄ እሱ ይሄ መንፈሳዊ ኮሌጅ ይባል በመጀመሪያ ደረጃ ሲቋቋም የነበረው አላማና አሁን ምን እየተሰራበት ነው ያለው? ምን ደረጃ ላይ እንደተደረሰ በግልጽ እንዲረዱ መንፈሳዊ ኮሌጅ የተመረቀ ሰው እንዲያስተምርን ለምሳሌ እኛ ባለንበት አካባቢ እንፈቅድ። ከዛ ተምሮ እግዚአብሔር የሚረዳው መንፈስ ቅዱስ ያደረበት ሰው ገጥሞኝ ስለሰለማያቅ አሁን ለምሳሌ መንፈሳዊ ኮሌጅ የተማረ ሰው እንዲያስተምር አንፈቅድ። እኛ ባለንበት ሀገረ ስብከት እኛ ባለንበት አስተዳደር ውስጥ መንፈሳዊ ኮሌጅ የተማሩ ሰዎች ላይ እንዲያስተምሩ ፈቃድ የለም። በግ ደረጃ ተወስኖ ሳይሆን ለምሳሌ እኔ በተሰጠኝ ኃላፊነት እኔ መመራቸው ጉባኤያት ላይ መንፈሳዊ ኮሌጅ የተማረ ሰው ተቆጭሎ እንዲማርኝ እንዲያስተምር አልፈቅድለት። ለምን የፈቀድላችሁ ሰዎች የሚናገሩት ነገር ጤነኛ አይደለም? በግልጽ አነጋገር እንናገሩ ከተባለ መንፈስ ቅዱስ የተለያቸው ጭርሷ ጋንንት የሰለጠነባቸው ሆኖ አለ። እኔ እንግዲህ እኔ የገጠሙኝ ነው የምናገር የገጠሙኝ ይዤ ነው የምናገር። ለምሳሌ አሁን የሆነ አካባቢ ሰዎች መጥተው 10 ሰዎች ካንድ መንደር ቢደበድቡ ያ መንደር የደብዳቤዎች መንደር ነው ማለት ነው። እኔ ግን ማቋቋም አምናገር እኔ በተግባር መናፍቃን ሲወጡበት እኔ በተግባር በጣም ካንድ ታራ የከተማ ዱይ ያልተሻለ ሰብን ያላችሁ ሰዎች ሰባኪ ተብሎ ያን የጅል ቀሚስ ለብሰው ለምን እንዳመጡት ያን ቀሚስ አላውቅም። ኢትዮጵያ ኦርቶዶክስ ቤተክርስቲያን ሰባኪ ቀሚስ ለብሳል የሚል መጽሐፍ አላት እንዴ? ከምን አመጡት? ከሱ አይደል የሚጀምረው ችግሩ? ሰዎች ለመታየት ነጠላ ለብሶ ማያገለግል በእግዚአብሔር አይነ ሳይሆን በሰው አይነ ለመግባት የሚደረግ ጥረት ደግሞ ቀሚሱ ከጊዜ የሆነ ነገር እየሆነ ይሄዳል። ምን ለማለት ፈልጌ ነው? ቤተክርስቲያን መዋቅር ውስጥ ያለው በአስተዳደር ውስጥ ያለው ከላይ ያለው የሚያስቀምጣቸው ሰዎች ሰባኪ ተብሎ ዘማሪ ተብሎ አሁን ለምሳሌ የዘማሪ አገልግሎት እንደምታውቀው ቢዝነስ ነው። እናውቃለን እኮ ሰባኪ ሲጠራ ስንት ተከፍለኛል? ሳይከፈሉ በነፃ የሚያገለግል ከመቶ ሰባኪ አንድ ይገኛል እንዴ? የዚህ ነገር ማሳየው ና አገልግል ብለዋል ውጭ ሀገር። አልመጣም ስላቸው አይዞ በነፃ መስሎሩ ቢያንስ 2 ወይ 3000 ዶላር ከውጭ ቀሪ እኮ በኪስ ታገኛለህ አለኝ ጋባዡ። አሃ ያን ሁሉ ሰባኪ እንዲያርጋችሁ ነው ያበላሸችሁት? እንዲያርጋችሁ ነው መጫወቻ ያደረጋችሁት? አገልጋይ አይብ ላይ ተጠያልኩ አይደለም ይደለው አስቡለ ዘይት ቀን ላይ በማቴዎስ ወንጌል ምዕራፍ 10 ላይ ጌታ ለሚያገልግሉ ዋጋ ይገባዋል ይላል። ግን ስላስተማርኩ ገንዘብ እየተከፈለኝ ይከብዳል። ይሄ ሲሆን ማን ነው ሀይ የሚለው? ተቆጣጣሪው ማን? ሊቀ ወንድ ጉባኤ ምንድን ነው ሰራው? ቅዱስ ሲኖዶስ ምንድን ነው ሰራው? እዛ ውስጥ ያሉ ሰዎች ምንድን ነው ሰራቸው? ሰባኪው ተበላሽቶ አሁን የት ደረጃ ነው ደርሰን ያለው? ጠቅላላ መድረኮቻችን የአገልግሎት መድረኮቻችን እኮ የዘመናዊ ሚዲያ ላይ እንደምናያቸው አንድ የሙዚቃ ድግስ የሚደረግበት መድረክና አንድ የአገልግሎት መድረክ እኮ መለየት ያቃተን መጥቷል። ጠቅላላ የዲኮሬሽን ጉዳይ፣ ጠቅላላ የዝና ጉዳይ። እኔ ኢትዮጵያ ውስጥ ነው ምን ከወራት በፊት 300 ሺህ ብር አበል የተከፈለው ሰባኪ ገጥሞኝ ጧፍ በልላት ቤተክርስቲያን፣ እጣን በጎደላት ቤተክርስቲያን፣ በሙዳይ ምጽዋት በምትለምን ቤተክርስቲያን አንድ ሰባኪ አንድ ካሴት ያወጣና ዘማሪ ስንት ይሸጣል? ቁጥር 1 ቁጥር 2 ቁጥር 3 ቁጥር 4 ቁጥር 5 ይባላልና ቁጥር 5 ነው ቁጥር 6 ላይ ሲደርስ አለ የሆነ ቁጥር ላይ ሲደርስ ሊቀ መዘምር የብድ ሹመት ይባላል። ዘማሪ ለመሆን ያለበቃን ሰው ሊቀ መዘምር አንተ ነው። ዘማሪ ማለት የዳዊትን መዝሙር በቃሉ አጥንቶ ዝማሬ መዋሲት ተምሮ ምዕራፍ ተምሮ ከቻለ ጾመ ድጓ ድጓውን አክሉ ተምሮ 24 ሰዓት ቤተክርስቲያንን የሚያገለግል ነው ዘማሪ ይባላል። እዛው ሌላ ዘማሪ አናውቅም ወይም ሀብተ ዳዊት ያለው ሰው ስም አንዳንድ እየቆይ ይቀላል። ተራላፊ አግዳሚ ሁሉ መጋቢ አዲስ መጋቢ ምናምን
ራሱን የማይመገበው ሁሉ መጋቢ ምናምን ራሱን ለመመገብ ያልበቃ ስርዓት የሌለው ሰው ምንድን ነው መጋቢ ስርዓት የሚሉት? ሊቃ ይላፍ ይሉታል። እንግዲህ አሁን ለምሳሌ የእኛ መምህራችን መጋቢ ብሉይ ይባላሉ። ብሉያትን የሚመግቡ የአብነት መምህር ናቸው። መጋቢ ሐዲስ የሚባሉ አሉ፣ ሐዲሳትን የሚመግቡ ሊቀ ሊቃውንት አሉ፣ ሊቃውንትን የሚመግቡ መጋቢ ስርዓት አሉ፣ መነኮሳትን የሚመግቡ መጋቢ ምስጢር አሉ፣ ቅን የሚመግቡ ከዚህ ውጭ ሌላ ሊቃ አይላፍ። አይላፍ ምን ማለት ነው? እንዳትተረጓጉም 10,000 ሚሊዮንም ተብሎ ይተረጉማል። አይላፍ የየትኞቹ ሚሊዮኖች አለቃ ነው? ይሰው ሊቀ ትጉሃን፣ ትጉሃን መላእክት ናቸው። የመላእክት አለቃ ለማለት መጀመሪያ ትጉሃን የትኞቹ ሆኖ ነው እሱ ሊቀ ትጉሃን? ደግሞ እኮ ሊቃውንት አይደሉም እንደዚህ የሚሾሙት፣ የተማሩት አይደሉም። መሀል አዲስ አበባ የተማሩ ሰዎች ስራቸው ምንድን ነው? መዋቅሩ ውስጥ ያሉ አስተዳደር ውስጥ ያሉ ሰዎች ተፍተዋቸው አልቀበላቸው፣ ሙሰኞች፣ ዘረኞች፣ ሆዳሞች እዛው ስለተሰገሰጉ ሊቃውን ዛሬ ሙዳ ምጽዋት ተሸክማ አይደለም ይዞሩት መቀጥሩ ስራ እሱ አይደለች። እዛ ሲከፋ ደግሞ አራዳ ሄዶ እዛ 4 ኪሎ ሲሸከም ይውላል አይደል? እዛ ታች ወርዶ ገበያ ሲሸከም ዱቄት የሚሸከሙ እኔ የመጻሕፍትና የዜማ ሊቅ አውቃለሁ። ዱቄት የሚሸከሙ በመምህርነት ተመርቆ ዱቄት ዛሬ ቤተ ክርስቲያን ቦታ ላይ ተቀምጥ ነው አብዛኞቻችን አይደለም እዛ ቦታ ለመቆም ክርስቲያን ለመባል የምንመጥናል። የሚቸግረው ነገር ችግሩን መዘርዘር የማቀላል በጣም ከባዱ መፍትሄው ችግሩን እንዘርዘረው ቢባል እንዲህ ሁልጊዜ የምናገረው የቅዱስ ዳዊት ቃል አለ። ሁሉ አሬ ሁሉ እኩልነ አለ ዳዊት መዝሙሩ ላይ እንዴት ወህውረ አለወ እኩሉ ነው በድሏል ለክፋት ለኃጢአት ለበደል ሁሉ ነው። ኃጢአት መስራት ባና አስደንቅ ሰው ለራሱሽ ኃጢአት ይሰራል። መዋቅሩ ላይ ተቀምጦ ምዕመናን ሲበደሉ፣ ሀገር ስትሞት፣ ቤተ ክርስቲያን ሁሉ መከራ ሲደርስባት፣ ለገዳዮቹም ያጨበጭ ከገዳዮቹ ጋር የሚተባበር ሰው ይዘን ተሸክሎ ይሄዳል። ስለዚህ ሁለቱን እንለይ። አስታከው ቤተ ክርስቲያንን ማፍረስ የሚፈልጉትን መዋቅሩን የሚቃወሙ ሰዎችን ዞር በሉ እንበላቸው። እግረ መንገዱን ደግሞ መዋቅሩን እንከላከላለን ብለን አስተዳደር ውስጥ ያለው የተበላሸውን ነገር ደግሞ መታገስ የለብንም። መፍትሄ አናገኝ። አገልግሎታችን ስራችን ሁሉ ውሃ መውቀጥ ሆኖብናል። ለምን ቤተክርስቲያን በማን ነው ተወራ ያለችው? ቅድም እንዳልኩት ነው፣ በዚህ በመናፍቅ፣ በዚህ በሆዳ፣ በዚህ በሙሰኛ፣ በዚህ ክብሩን በጣለ መነኩሴ ተከባል ያለችው እና እግዚአብሔር ሳያጸደው እኛ ብናጸደው እንደምን ጥሩ ነበር። አንጽሖተ ቤተ መቅደስ ይባላል በቤተክርስቲያናችን። ጌታ መቅደሱን አጽድቷል። ዮሐንስ ወንጌል ምዕራፍ 2 ላይ እንደምናነበው መቅደሱ ላይ ሲመጣ እሱ ያስቀመጣቸው ሰዎች ሳይሆኑ ለቤተ መቅደሱ የሚገቡ ሰዎች ሳይሆኑ ሻጮች፣ ልወጥ፣ ነጋዴዎች፣ ሸቃጭ ሞልቶበት አገኘ። ጅራፉን አውጥቶ ቤተ መቅደሱን አጽድቷል። በጊዜው ጊዜ ያጸዳል። ከዚያ በፊት ግን ሲሆን እንደማይሰሙኝ ያውቃለሁ። አንዳንዴ ያለ አይደለም እና የማይሰሙ ከሆነ ምን ትናገራለህ? እዳላ ወርድ ውርድ ከራሴ ውርደት ከእናንተ ልህን ጌታ ተናግሮ የለም። ተናገሩ ቢሰማችሁ መልካም። በዚያ በማቴዎስ ወንጌል ምዕራፍ 10 ላይ ከሰማችሁ ተው ሰላማችሁ ይደርባቸው ወማ እኮ ንግፉ ጸበለ እግሪክሙ ትቢያ አራግፉ የእግራችሁን ትቢያ አራግፉ በፍርድ ቀን ዋጋቸውን ያገኛሉ። የቤተ ክርስቲያን የሚመለከተው አካል ምዕመናንም ቢሆን ተባብረን እግዚአብሔር ለፍርድ ሲመጣ ቤተ መቅደሱን ብቻ አይደለም የሚያጸዳ፣ ቤተ መቅደስ ሲጸዳ ቅድስቱም ቅኔ ማይለቱ ላይ ያለ አምላክ ይጸዳል። ምዕመናን ይህን ማወቅ አለበት። ማንኛውም ኦርቶዶክስ ይህን ማወቅ አለበት። አንድ ካህን ባጠፋው ጥፋት ምዕመን አብሮ እንደሚቀጣ ማወቅ አለበት። ልክ ምዕመን ሲያጠፋ ካህኑ አልገሰጽከውም ብሎ እንደሚጠፋው ምዕመኑ በካህኑ ይጠይቃል። ለምን? አባቶቻችን የሚሉት ነገር አለ፣ በታላላቅ ሰዎች የሚመጣ ቅጣት አደገኛ ነው። ስለዚህ እግዚአብሔር መቅደሱን ለማጽዳት ከመጣ ይኸው እያየ ነው አደለም? ማን ነው እየጸድ? ካህኑም ይገደላል፣ ምዕመኑም ይገደላል፣ ቤተክርስቲያንም ይቃጠላል። እና እንዲያው እነሱ ራሳቸውን ካላጸዱ እኛ ራሳችን እንዲያው እችን ቤተክርስቲያን የምናጸዳበት ነገር ያስፈልጋል። ማጽዳት ስንል ግን መዋቅሩን ሳነካ አስተምሯን ሳነካ ሰዎቹን ወይ ማረም ወይ ማጽዳት ነው፣ ማለትም ከቦታው ማስለቀቅ። የእግዚአብሔር ፍርዱ ግን ቁርጥ ነው፣ ከዚህ የከፋ ነው። እና ለቢታሰብበት መልካም ነው እላለሁ። እግረ መንገዱን ወቀሳ ለሰባኪ ብቻ አይደለም፣ ወቀሳ ለዘማሪ ብቻ አይደለም፣ የአብነት መምህራን። ምክንያቱም የአብነት መምህራን እያስተማሩ እያወጡ ያሉት ስነ ምግባር የጎደለው ሆዱ ብቻ የሚታየው ጾም ብሎ ነገር ማያውቅ አሁን ቅኔ ተማርኩ
ሐዲሳት ብሉያት ተማርኩ ይላል። ግን እንኳን ያኔ ተማረ እንዴ የአሕዛብን መጽሐፍ የተጻፈ ተማረ ይመስል አንኖ ለምን ስለ ምግባር ማያስተምራቸው ባክቾች ይላል። መልካም ምግብ መርዝ በነካ በነካ አቃ ላይ አይኖርም። መርዝ የነካ አቃ ማለት ምግባር እምነት የሌለው ሰው ነው። መልካም ምግብ ማለት ቃል እግዚአብሔር። ስለዚህ ተማሪዎቻችሁን ፈትሽ። መጀመሪያ እናንተም ታርሙ። ያብነት መምህር ነኝ ብሎ ዝም ብሎ አለ አይደል መናገር በጣም ይከብዳል። ያብነት መምህራን አብዛኞቹ ጥሩዎች ናቸው እንት ለማናገር ግን አልፎ አልፎ ስለማይሆን ያብነት መንፈሳዊ ኮሌጅ ላይ ብቻ ተናግሬ ያለቀው መንፈሳዊ ኮሌጅ ላይ ያለው ነገር ተወርቶ ተነግሮ የሚያልቅ ነገር አይደለም። ምክንያቱም የቤተ ክርስቲያኑ ውጋት ሁሉ የሚወጣ ዛ ጠቅላላ በግልጽ ማን እንደነጋገር ውጋት ነው። ቦታ ያስፈልጋል። እየሰሩበት ያሉት ሰዎች ግን ብዙዎቹ መልካም እዛ ውስጥ የነበሩ ሰዎች ተወግተው ወጡ ተወግተው ወጥተዋል እናውቃለን እና በእውነት የቤተ ክርስቲያኑ መዋቅር ላይ ሁሉም ቢያስብበት እኔ ሌላ አይደለም ሲሆን ሀገርና ቤተ ክርስቲያኑን ስለማጥፋት ቢቀር ግን ሀገርና ቤተ ክርስቲያን በፍርድ ቀር ሁሉ መጥፋት ወይቀር የሰማዩን ቁርጥ ፍርድ እናስብ። እኔ አገልጋዮችን ለዚህ ቻሳዊ ንጭርሻ ማድረገው አገልጋዮች ጋር ስብሰባ ስንቀመጥ ሁሉ የምጠይቃቸው ጥያቄ አለ ለራሴም ጀምሮ ማለት ነው። ወንድሞቼ አባቶቼ ጋህነመ እሳት ይባላል ሁሉም ሰው ምንድነው የሚለው ባሁ አለ ቅሊንጦ እንዳለ የሚያቀሰው ማከላዊ እንዳለ የሚያቀሰው እዛ የሚያስገባው ስራ ይሰራል አይሰራም ፈራላ። እኛ ግን ጋህነመ እሳት አለ ብለን ባፋችን ነው አለ አካሄዳችን ለጋህነመ እሳት ብቻ አይደለም ከጋህነመ እሳት የከፋልና ነገር ቢኖር እንኳን እዛ የሚያስገባ ስራ ነው ይሰራልና እንዴው እግዚአብሔርን ፈንፈራ ጋህነመ እሳትን ፈንፈራ ጥሩ ነው ሲሆን አይምሮ ሰጥቶን ለቤተክርስቲያናችን የለልና ዘመኗ ተበልሶላት ሀገራችን በጎ ዘመኗ እንድታይ ብናደርግ እንዴት መልካም ነበር ለማለት ነው። እግዚአብሔር ይርዳን ላለው ግን እኛ ራሳችን ካረደን ቢያምጭ ማይረዳን ታውቃለህ ብናውቀው ጥሩ ነው። አንድ ወቅት ላይ ሳስተምር አንዲት ኃይለ ቃል ከአባቶች የበረሃ አባቶች የሚባል ነገር አለ። የበረሃ አባቶች ሁለት አይነት ነገር እውነተኞቹን ምናውቃቸው አሉ አጨበርባሪዎችን ምናውቃቸው አሉ። የፌስቡክ ላይ የተዘራው የበረሃ አባቶች የሚለው ወሬ ከ90% በላይ ውሸት ፈጠራ ነው ወይም ደግሞ የዝሙሎ ስራፈት መልክሰኔ ምንድነው የሚለው የሚያወራው እውነተኛ አባቶች ከየት ምን እንደሚልቁ ለመጨረሻ ጊዜ ተላከኝልኝን መልእክት ልናገር። ምክንያቱም የአባቶች መልእክት ማለት የእግዚአብሔር ቃል ሌላ ምንም የለም ሌላ ምንም መልእክት የለም። ያንኑ ቃል ግን ለዘመኑ እንዲስማማ አድርገው ነው። ታዲያ ሲናገሩ በግልጥ አይናገሩ ምሳሌ ነው ዘይቤ አነጋገሩ እንዲህ አሉ። እንግዲህ መጻሕፍት የተማሩ እኮ ናቸው ያወቁ ናቸው የዘመኑን ችግር ያውቃሉ እና ቅዱስ ዳዊት ወጸሎቴ ሊገባ ውስጥ ጽልየ ጸሎቴ ወደ ግብቴ ተመለሰ አለ። ምንድነው ቢሉ አንድም ለጸሎቴ መልስ አገኘው ይመስላል። ዋናው ምስጢር ግን ለህዝብ ለሌላ ሰው የሚጸልየው ጸሎት ያ ሰው ምህረት የማይገባው ከሆነ እግዚአብሔር ለለመነው ሰው ጸጋውን ከሩ እጽፍ ድርፍ አድርጎ ይሰጠውና ህዝቡን ያጠፋዋል። በኤርሚያስ ላይ ለኤርሚያስ ጸጋውን ክብሩን ሰጥቶ ህዝቡን እንዳጠፋው ማለት እንዳስማረካቸው እዚህ ደረጃ ላይ ደርሰዋል አባቶቻችን በየበራው ወደቁ። ስለዚህ ልጅ አሉ አቤት አንዲት በጣም ደግ ሴት ምጥ ተይዛለች። ምጧ በጣም ጸንቶባታል ያዋልባታል ተብለው የተመደቡ ሰዎች ስፍራው እሷ በመጠጨንቃ ትጮሃለች። በዙሪያዋ ግን እናዋልድ ብለው ደግሞ ይዋልዱ ሰዎች አሉ ሙያ ያላቸው ማዋለድ የማይችሉ ግን ማዋለድ የሚፈልጉ እና ነገሩ እንደዚህ ሆኗል ጮህ ተናገር። እንግዲህ ግልጽ ነው ምጥ ላይ ያለችው ማናት ይታወቃል። እንግዲህ ለሶስተኛ ጊዜ ነው ይሄን ስናገር ሰሞኑን ብቻ በየስፍራው ምጥ ላይ ያለችው ማን እንደሆነች ታውቃላችሁ። ያዋልዳሉ ተብለው የተቀመጡ ሰዎች ቅድም ስንነጋገሩ የነበረው ለዚህ ስራ የተመደቡ በማዋቅሯ ውስጥ ያሉ ሰዎች የሉም ወንበሩ ላይ እኮ አሉ። እግዚአብሔር ግን እግዚአብሔር ባዶ ወንበር በግልጽ እንድናውቀው የሚያስፈልገው ነገር ጳጳሳትም መነኮሳትም ሊቃውንትም ሰባካያንም ዘማሪያንም ቄስም ዲያቆንም ሌላም በኃላፊነት ያለ እግዚአብሔር ዛሬ ባዶ ወንበር ነው እያየ ያለው የሉም። ምክንያቱም
እሱም እሱ ያስቀመጠበት ምግባር ነው እሱ ያስቀመጠበት እምነትና በጎነት ነው ይሉ የለንም ስለዚህ እቺ ሴት ምጥዋ በጣም ከፍታ እናዋልዳለን ብለው ይቀርቡት እነማላችሁ ይሉ ዛሬ ለቤተክርስቲያን መፍትሄ እናመጣለን ይላሉ ይሩሩ ይሏሉ አቅሙ የለችም ግን አላህ ወጣቱ ይሞክራል አይደል መወለድ አይችልም እነሱ ስራቸው አይደል መወለድ የሚያወልድ አዋላጅ አዋላጁ ከሌለ እንዴት ይሆናል ስለዚህ አማራጩ ምንድነው አሉ መጀረሽ አንድም አዋላጆቹ ንቁና አዋሉ ካልሆነ ግን እግዚአብሔር ራሱ ወልዶ ወርዶ እንዲያዋልዳት እነዚህኞቹ ለማዋለድ ዙሪያውን የከበቡት ማዋለድ ስለማይችል ያንቀስ እግዚአብሔር ግን ሊያዋልድ ሲመጣ በትሪዞ ነው ከባድ ነው ስለዚህ ለጊዜው ነው የምመክረው እግዚአብሔር ሳያጸዳን ራሳችን ብናጸዳ እግዚአብሔር ሳይቀጣን ራሳችን ብንቀጣት ካሉ ነገር መጨረሻ በሞቴ መጨረሻው አያምር ሁሉ አይነገርም እቺን ፍንጭ መናገሬ ነው እንጂ ሁሉ አይነገርም ስንት ነገር አለ ማለት አንዳንዴ ስነጋገራው እኛ እዚ እየተጫወትንበት ያለ ነው ግዲ የሚታይም አለ የማይታይም ነገር የማይታየው ነገር ምን ምስጢር እንዳለ ነው እንደው መድኃኔዓለም ማአቱ ይራቀ ምረቱ ይበዛስ ግን አይገባል ለምን ማአቱንም ገና ላይየም ምረቱንም አናውቀው ምረቱን እንደማናውቀው የነገረን ቅዱስ ዳዊት ነው ጣአሞታ አይምሩ ከመሄድ እግዚአብሔር እግዚአብሔር ቸር እንደሆነ ታውቁ ዘንድ ቅመሱ ስለማር ሳይቀምስ ማር የእግዚአብሔርን ቸርነት ማን ቀምሰው ማን አውቀው ጅምላ ቸርነቱን አይደለም ጅምላ ቸርነቱን ማለት አዛብም ለህዝብ ለሁሉ ፀሐይ ያወጣ ዝናብ ያዘንባል ያበላል ያጠጣል ማአቱንም ማላውቅ ነው ምረቱን እና እንደው ማአቱን በመህረት ወጣውን በትግስት ይመልስልን ተብሎ ሲጸልይ ካህኑም ስለለመደው ነው የሚለው ምመኑም ስለለመደው ነው ሲያ እግዚአብሔር ቸርነቱን አባቶቻችን ሲያስተምሩ ሲያሳድጉ ማለት እግዚአብሔር ህፃን ልጅ ይመስላል ለምን ይሉ ህፃን ልጅን ፈልጉትን ያደርጉት ይደብቁት ይገልጡን ይሉታል አላ ወይ ፈረሚ ወይ ነገር ስለዚህ እራሱ ድስስ ያን ሁሉ ረስቶ ወዳጅ መሆን እግዚአብሔር እዚህ ነው ያከለ የፈጠነውን ነገር ሁሉ አድርገ ነው ያችን እንደው ማረን ብለን ተጽፍተን ግብስ አጳስ ይሁን ቄስ ይሁን ምንኦክስ ይሁን ይሁን እንደዚህ ለፈልፋለው እንጂ እግዚአብሔር እኮ አሁንም ለማማር ዝግጁ ነው ሰለስቱ ምዕት የተናገሯትን ማጠቃለያ ባደረጋት ስለኛል በቅዳሴያቸው ሰለስቱ ምዕት እንዲላሉ እስማ አንተ ተታዱ አይላፍ ኃጢያት አንተ ሰው እልፍ አይላፍ ኃጢያት እየሰራ ያይ ዝምውለት አልፈዋል ወታቀውም ውሁደ ተክለ ጽድቅ አንዲት በጎ ነገር ሲሰራ እሷ ትቆጥርለታል ትይዝለታል ወትፈቅዱ አረ በምን ልማራቸው ግን እግዚአብሔር ቃል በትርጓሜ ይላል እንደደረቅ ሲት ድረክ ሲተባለው ጋር ተጣላና ሁላ መዛመተ ንሳስኪ ወንድነቱን ለማፈት ሱሪ አጣጥ ይሄ ሰው ቢመታት ያው እግዚአብሔርን ከሰፈን ከሰፈን አጥፋ አጥፋ ደግሞ እግዚአብሔር መጥቶ አሁን ህዝቡ ነው መከራ ይበል ያለ አይደል በዳር በዳር ያለው መከራ የሚበሉ ካላት ሰማይት ናቸው እነሱ ኋላ መቅሰፍት የመጣ ጊዜ ያሁኑ ሞት ሰማይት ነው በዙሪያው በቤኒሻንጉል ወለጋ እዚያ በሲዳማ በሶማሌ በትግራይ እዚህ በአማራ ክልል ክርስቲያኖች የሞቱ ሰማይትነት ነው እላለሁ እኔ መቅሰፍት የመጣ ግን ጊዜ ግን ሞቱ ሁለት ነው ካህን ላይ ያቆል ላይ በተለይ ከተማ ላይ ተቀምጠው አውደልዳይ ዱርዬ ማስተውል እንኳን እግዚአብሔርን ሰውን ማያፈር ማይፈራ እኛ ላይ ሲመጣ ነገሩ መቅሰፍት ነውና ሞታችን በሰማይ ጋር እንሳራ መስከፍት እና ጋደራ አደራ ነው ምን መናለም ብንጸል ሌሎችን ማክሮ ላይ ያለውን ችግር ለመፍታት ብንተባበር ብንሰራ ታጸደዋል 10 ሆነ አረ ምን 10 ሆነ እንደው አንዱን ኮተታ ምን ነገር ቶሎ አልጨርስም እንጂ የመጨረሻ አላደርግም እቺ የመጨረሻ ጥቅስ ቅዱስ ሙሴ ሊቀ ነቢያት በዘዳግም የተናገራት ነገር አለች ወክለቱ ይሰደድዎሙ ለእልፍ ሁለቱ 10 ሺህን ማሳደድ ይችላል ሁለቱ 10 ሺህን ያሳድዳሉ ይሄን ሲተረጉሙ ሊቃውንት ሁለት የተባሉ ሙሴና አሮን ሁለት የተባሉ ኢያሱና ካሌብ ሁለት የተባሉ ሁለት የተባሉ ጴጥሮስና ጳውሎስ ይያሉ ይላሉ ኋላ ሄደው ግን ሁለት የተባሉ ሁለቱ ጽላት ሁለት የተባሉ ሁለቱ ግጋት ብሎ ይነሐዲስ
ኋላ ሁለት የተባሉ ሁለት ክርስቲያኖች ሊሆኑ ይችላሉ። ሁለት የተባሉ ባልና ሚስት ሊሆኑ ይችላሉ። ሁለት የተባለ አንድ ሰው ሊሆን ይችላል። ነፍስና ስጋ አንድ ምግባርና ሃይማኖት ይዞ ሁለት ሆኖ በሀገር ያለውን ችግር ማጽናት ይችላል። ለዛ ዝግጁ የሆነ ልብ ካለ እግዚአብሔር መንፈስ ቅዱስ ካደረ አንዱ ቴዎድሮስ ኢትዮጵያን እንዳደረገ አይደለም። ህዝቡን እኮ ታዲያ እንዲህ አንድ እኮ ነው የነበረ አንድ ነው የነበረ ሽሆን አላማ አለ። አላማ ይዘን ቤተ ክህነቱም ውስጥ ያለው ሌላ ውስጥ ያለ አላማ ይዘን ከተነሳ ሀገራችን ቤተክርስቲያናችን ማትረፍ እንችላለን። እና እንዲያው አደራ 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 ነበር። ይሄ አደራ የዮርዳኖስ አደራ አለ። ይሄ አደራ የተራሰው አደራ አለ። ይሄ አደራ ዛሬ አጽማቸው እየከሰሰን ያለ የአባቶቻችን አደራ የአባቶቻችን አደራ። በዚህ አጽማቡ በዚህ ውስጥ አጽማቡ ያለ ጠቅላላ በቅድስና ይኖሩ ይሉ በጎ ስራ ይሰሩ አባቶቻችን ናቸውና እንዲያው አደራ አደራ ላለውኝ እግዚአብሔር ይስጥልኝ። ስብሐት ለእግዚአብሔር ይሁን። ለማሪ ዝግጁ ነው መስከረም ነው።